ቤተሰቦች እንደተናችሁ ዛሬ በተለየ ርዕስ ተገናኝተናል ስሜትን የመቆጣጠር ጥበብ በሚል ርዕስ በህይወታችን ውስጥ አይታችሁ ከሆነ ጥሩ ስሜት ላይ ሆነን ምናደርጋቸው ነገሮች ደስ ይላሉ በቃ ጥሩ ስሜት ላይ ከሆነን ምንሰራው ነገር ይጥመናል ከሰዎች ጋር ያለን ግንኙነት ቅርርባችን ስራችን ትምርታችን ያስደስተናል መጥፎ ሙድ ላይ ከሆነን ደግሞ ሰዎችን እናስቀይማለን የምንሰራው አይጥመን ቀኑ አይጥመን በቃ በጣም ተነጅሰን ደብሮን ይውላል ለምን መጥፎ ስሜት ውስጥ ነን አያችሁ ስሜት ድርጊታችንን ይቆጣጣራል ስለዚህ ከዚህ መጥፎ ስሜት የመውጣት ጥበብ ደግሞ ያስፈልገናል ማለት ነው በነገራችን ላይ ተርሞስታት የሚባለውን ኮንሰፕት መታወቁት ሆነ በህይወታችን ውስጥ ተርሞሜትር ሳይሆን ተርሞስታት መሆን አለበት ይባላል ተርሞሜትር አይታችሁ ከሆነ ሙቀት መለካት ነው ስራው በቃ ያለውን ሙቀት ያስተጋባል እኛ እንደ ተርሞሜትር ከሆነን የሆነ ነገር ሲገጥመን መናደድ በቃ የሚያናድድ ነገር ከገጠመን መናደድ የሚያበሳጭ ከሆነ መበሳጨት የሚያስቆጭ ከሆነ መቆጨት በቃ ማስተጋባት ይሆናል ስራችን ተርሞሜትር ከሆነ ተርሞስታት ከሆነን ደግሞ ለምሳሌ ተርሞስታት አይታችሁ ከሆነ ሙቀት ከፍ ካለ ያቀዘቅዘዋል ክፍሉ ወይ ደግሞ በጣም ሙቀት ዝቅ ብሎ ከቀዘቀዘ ደግሞ ማሞቅ ይሆናል ስራው በሌላ አነጋገር ሙቀትን ይቆጣጣራል በህይወታችን ውስጥ ሙቀት የሚፈጥሩ ስሜት የሚሰጡ ነገሮች ላይ ራሳችንን መቆጣጠር ካልቻልን ህይወታችንን መቆጣጠር አንችልም ያለበለዚያ የማይሆን ስተት ሁሌም የሚቆጫንን ጥፋት እናጠፋለን በተናደድን ወቅት ግን ስሜታችንን የመቆጣጠር ችሎታ ካለን ጥበቡ ካለን በህይወታችን ውስጥ የምንፈልጋቸው ነገሮች በሙሉ እጃችን ላይ ናቸው ድርጊታችን አሪፍ ይሆናል ለምን ስሜትን የመቆጣጠር ጥበብ ወይም ኢሞሽናል ኢንተለጀንስ አለን ማለት ነው ስለሱ ነው ማውራችሁ ከመጥፎ ስሜት እንዴት እንደምትወጡ የሚገርሙ መፍትሄዎችን ነው ማውራችሁ እስከ መጨረሻው መከታተል አትርሱ በነገራችን ላይ ደጋግማችሁ ስጠይቁን በነበረው መሰረት የማማከር አገልግሎትም ጀምረናል እኔ የኮንፊደንስ ችግር አለብኝ ከሰዎች ጋር መግባባት አልችልም አፍራለሁ በራሴ የሆነ ነገር መጀመር ፈልግና እፈራለሁ በጣም ብዙ ችግሮች አሉብኝ ብዙ ልማዶችን መጀመር ፈልጋለሁ ጀምሬ አቆማለሁ በትዳሬ ይሆናል በቤተሰብ ግንኙነት በስራ በትምህርት እንድታማክሩኝ ፈልጋለሁ የምትሉ ከሆነ ፕሮፌሽናል የሆነ ማማከር አገልግሎት ጀምረናል ግን አማራጮች አሉ ሶስት አይነት አማራጮች Telegram ላይ ፓኬጆቹን አይታችሁ ምርጫዎቹን ከመረጣችሁ በኋላ በእነዚህ ስልክ ቁጥሮች መደወል ትችላላችሁ ቅድሚያ ግን ምርጫውን ለማየት በTelegram አድራሻችን @inspire ኢትዮጵያ ብላችሁ የቻናላችን አባል ሆናችሁ ምርጫዎቹን እዩ በነገራችን ላይ ለinspire ኢትዮጵያ ዲስኮ ናችሁ ቻናላችንን Subscribe ማድረግ አትርሱ Subscribe ስታደርጉ የዶል ምልክቱን መጫን አትርሱ ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ ጧት ካልጋችሁ ስትነሱ ማታ ወዳልጋችሁ ስትገቡ የሚያነቃቁ ኢነርጄቲክ የሚያደርጉ ወደ ጥሩ ሙድ ውስጥ የሚከቷችሁ አሪፍ አሪፍ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @inspire ኢትዮጵያ ብላችሁ የቻናላችን አባል መሆን አትርሱ አብራችሁን ቆዩ የመጀመሪያው መፍትሄ ይሄ ስሜት ኖርማል ነው ብሎ ማሰብ ነው አንዳንዴ ጧት ካልጋችሁ ስትነሱ ድብርት ይሰማችኋል የሆነ መጥፎ ፊሊንግ ውስጥ ገባላችሁ ምን አይነት ቀን ነው ዛሬ ብላችሁ ለምንድነው ግን እንዲህ የተበሳጨሁት እንዲህ የደበረኝ ብላችሁ ማሰብ ከጀመራችሁ ብዙ ምክንያት አይምሯችሁ ይሰጣችኋል አይምሯችን የተፈጠረው ምክንያቶችን ለማዘጋጀት ነው ስለዚህ መንገዱን ይከፍታል እንዴ ስለሆንክ እኮ ነው ስራ ስላልተመቸ ነው ደሞዝህ እኮ ጥሩ ስላልሆነ ነው ከፍቅረኛ ጋር ጥሩ ነገር ላይ አይደለም ይያለ ምክንያት ይሰጠና ያወሳስባል ስለዚህ አንዳንድ ጊዜ በጣም ሲደብርህ ሲከፋ መጥፎ ስሜቱ ስትሆን ኖርማል ነው ብለህ ማመን አለብህ በቃ ለምሳሌ መንገድ ላይ ስትሄድ ይሄ ጥላዬ ግን ለምንድን ነው የሚከተለኝ እንደው አልፋታ ማለኝ በሄድኩበት ሁሉ ይከተለኛል እምትል ከሆነ ጥላህንም ማትወድ ከሆነ ተፈጥሮ ላይ ችግር አለብህ ማለት ነው ስለዚህ አንዳንዴ መጥፎ ስሜትንም እንደ ጥላህ ተቀበለው በቃ ጥላህ ኖርማል ነው አይደል ስለዚህ መጥፎ ስሜትም አንዳንድ ጊዜ ኖርማል ነው እንደዛ ስታደርግ ስትቶ እሱም ይተውሃል በቃ አይ ዛሬ መጥፎ ስሜት ሊሰማኝ ስለሆነ ችግር የለውም አሳልፈዋለሁ ብለህ እንደ ኖርማል ከቆጠርከው ያልፋል ማለት ነው ግን ይሄ ስሜት እየደጋገመ የሚሰማ ከሆነ አንዳንዴ ብቻ ሳይሆን በጣም በየቀኑ የሚሰማ ከሆነ ግን መፍትሄ ያስፈልጋል ወደ ሁለተኛው እንለፍ ሁለተኛው መፍትሄ ለማዳፈን መጣር የለብንም ይባላል ምን ማለት ይመስላችሁ ለምሳሌ አንዳንድ ጊዜ ብቻ ከሆነ ይሄ መጥፎ ስሜት የሚሰማን ኖርማል ነው ብለን መቀበል ያለብን ግን ይሄ ስሜት የሚደጋገም ከሆነ በየቀኑ ወይ በተደጋጋሚ የሚሰማን ከሆነ ግን ማዳፈን የለብንም ካዳፈን ነው እንደውም ገኖ ይወጣል እንዴ መናደድ የለብኝም እንደውም መርሳት አለብኝ ይያልን ራሳችንን ምንጫን ከሆነ ይባስ ያናደደናል መናደድ አለማቆማችን ራሱ ሌላ ንዴት ይፈጥራል
ቁጭት አለማቆማችን ራሱ ሌላ ቁጭት ይፈጥራል። አሁን ለምሳሌ እንዲህ ያወራችሁ ስለ ዝሆን እንዳታስቡ ብላችሁ ዝሆን የሚለውን ቃል ስለተጠቀምኩ ብቻ ባይምሯችሁ ዝሆን ይመጣል። አትረሱትም። ዝሆን ዝሆን ታስባላችሁ። ለምን ቃሉን ተጠቅመዋለሁ? አያችሁ አሁን መናደድ አልፈልግም ስትሉ መናደድ የሚለውንም ቃል ስለምትጠቀሙ ንዴት ካይምሯችሁ አይወጣም። ታዲያ ምን ይሻላል? የሚሻለው ከማጋነን ይልቅ ምንድነው የተሰማኝ ብሎ ቁጭ ብሎ ማሰብ ይሻላል። አንዳንድ ጊዜ ግን ለመሸሽ ከመከረን እሱ ይከተለናል እንደጥላ። አንዱ ሰውዬ ወደ ሐኪም ቤት ሄደና ለአማካሪ እኔ በጣም እየተጨነቅኩ ነው፣ እንደውም ስሜቴ መጥፎ ከመሆኑ የተነሳ ራሴን ለማጥፋት እያሰብኩ ነው፣ ራስን አጥፋት ፈይለኛልና እንደው አንድ መፍትሄ ስጠኝ አለው። ከዛ ባለሙያው አይ ቀላል ነው ያንተስ ችግር፣ በቃ በከፋ ሰዓት ምን ታደርጋለህ መሰለህ አለው። ተወጣና ዝቻ አስፋልት ዋጋ አደባባይ ዋጋ ሰርከስ እየሰራ ህዝቡን የሚያዝናና የሚያስቅ አንድ ባለሙያ አለ። እኔ እሱን ሳይ በቃ ጭንቀቴን መጥፎ ስሜቴን ሁሉ ረስቼ ጥሩ ሙድ ውስጥ ገባለሁ። በጣም የሚያስቅ ሰው ነው አለው። ሰውየው መለሰ፣ አይ ዶክተር የኔ እኮ ይለያል፣ ያ ሰው እኔ ነኝ፣ ሰርከሱ ላይ ማስቀቸው እኮ እኔ ነኝ አለው። አንዳንድ ጊዜ ንዴታችን ስሜታችን ገኖ ሊወጣ ይችላል በደፈነው ቁጥር። ስለዚህ አሁን ዶክተሩ እንደሰጠው መፍትሄ የሚያስቅ ነገር ማየት ወይ ደግሞ በመጠጥ ለመርሳት መሞከር የለብንም፣ ያለበለዚያ ገኖ ይወጣል ይከተለናል። ታዲያ መፍትሄው ምን መሰላችሁ? ወደ ሶስተኛው እንለፍና ነግራችኋለሁ። ሶስተኛው መፍትሄ ጋር ደርሰናል። አሁን ገኖ የሚወጣ ስሜት አለ ባፈነው ቁጥር የሚከተለን። ስለዚህ ሶስተኛው መፍትሄ ስሜቱ ምን እንደሆነ ማወቅና መተንተን ይባላል። ምን ማለት መሰላችሁ? ምንድነው እየተሰማኝ ያለው ስሜት ለይተን ማወቅ፣ ንዴት ነው፣ ቁጭት ነው፣ ቅናት ነው፣ ብስጭት ነው ወይስ መንገብገብ ነው፣ ለይቶ ማውጣት። ከዛ ለምን ይሄ ስሜት ተሰማኝ ብሎ ደግሞ መዘርዘር። አንዳንድ ጊዜ ወረቀት ላይ ስሜቶቻችን ስንጽፍ በጣም ይቀለናል ይባላል። መጻፍ ራሱ አይምሮን ለቅቅ ያደርጋል፣ ፍሌክሲብል ያደርጋል፣ ክሬቲቭ ያደርጋል ይባላል። ስለዚህ መጥፎ ስሜት ላይ ስንሆን እስኪ የተሰማንን እንጻፈው። አሁን በዚህ ሰዓት በጣም ተናድጃለሁ። ጥሩ ተናድጃለሁ አለን። አያችሁ ስሜታችንን ለየን። ቅናት፣ ንዴት ምናምን የተለያዩ ስሜቶች ናቸው። ብስጭት፣ መንገብገብ፣ ቁጭት ምናምን የተለያዩ ስሜቶች ናቸው። ለምሳሌ በአሁን ሰዓት የተሰማኝ ንዴት ከሆነ አሁን በጣም እየተናደድኩ ነው። ጥሩ እሺ፣ ንዴቱ በምን ምክንያት መጣ? እሱን መዘርዘር። ለምሳሌ የተናደድኩት ጠዋት ላይ ስራ ስገባ መንገድ ላይ ከሰው ጋር ተጣልቼ ነበር። አለቃዬ ጋር አልተስማማው፣ ከመወዳት ጓደኛዬ ጋር ጥሩ ነገር ላይ አይደለንም፣ ንግግራችን ራሱ በጣም ቶክሲክ ነው፣ መርዘኛ ነው እና እሱ ይሆናል ያናደደኝ ብለን መዘርዘር፣ ምክንያቱን ማወቅ። አያችሁ ምክንያቱን ባወቅነው ቁጥር፣ ችግሩን ባወቅነው ቁጥር ለመፍትሄው ብዙ መንገድ እንቀርባለን። በነገራችን ላይ የዚህ ዓላማ የመዘርዘራችን ዓላማ ስለ ራሳችን መጥፎ እንድናስብ አይደለም፣ እንድናውቀው ነው፣ እንድንፈርድ አይደለም። ለምሳሌ ስንዘረዝር አይ እኔ እኮ በቃ ቅናት ነው እንደሚያንገበግበኝ፣ በቃ መጨረሻ ላይ ዞሮ ዞሮ ያበሳጨኝ የሷ ጉዳይ ነው፣ እኔ እኮ በቃ ቅናት ነኝ፣ የሷ ጉዳይ ሁሌ እንዳንጨረጨረኝ፣ እኔ ሴት ላይ ሴንሲቲቭ ነኝ ብለን ራሳችን ላይ እንድንፈርድ አይደለም ዓላማው። ጸባያችንን እንድናውቀው፣ ምንድነው የተፈጠረው የሚለውን እንድናውቀው ነው። እሺ ጥሩ፣ ከላይ ጀምሮ ይዘኸኝ መጣህ። ኖርማል ነው አንዳንዴ ከሆነ የምትበሳጨው መጥፎ ስሜቱ አንዳንዴ ከሆነ ኖርማል ነው ብለህ ለፍ። ከተደጋገመ ደግሞ ስሜቱን ወቀው ተንትነው አልከኝ። ተነተንኩት። ከዛ መፍትሄው ምንድን ነው ካላችሁኝ፣ ወደ አራተኛው እንለፍ። እንግዲህ አስቡት፣ መጥፎ ስሜት ውስጥ የከተተንን ነገር አወቅ ነው። ለምን እዛ መጥፎ ስሜት ውስጥም እንደገባን በምክንያት ተነተን ነው። መፍትሄው አሁን ቀጣይ ምን መሰላችሁ? ስሜትን የመቀየርን ጥበብ መለማመድ ይባላል። ወይም ደግሞ ከዛ ስሜት ለመውጣት ወደ ድርጊት መግባት። ምን አይነት ድርጊቶች? ለምሳሌ ለምን እንደተናደድን ካወቀን፣ ያናደደንን ምክንያት ካወቀን፣ አሁን ከዚህ በኋላ ቀጥሎ የሚሆነው ሶሉሽን ነው ወይም ወደ ድርጊት መግባት። ለምሳሌ ለሰዎች ማማከር፣ ጓደኛችንን እንጠራውና በጣም የምንቀርባቸው የቤተሰብ ግንኙነት ላይ ጥሩ ከሆነንም ለቤተሰብ ይሆናል ለጓደኛ ይሆናል፣ ቀለል አድርገን መንገር፣ እንዲህ እኮ ገጠመኝ ዛሬ መስሪያ ቤት ሲሄድ እንደዚህ ገጠመኝና ተናደድኩ፣ እንደዚህ አሰብኩኝና ቆጨኝ፣ እንደዚህ ቀናው። ለጓደኞቻችን ስናማክር ብዙ ጊዜ ለእኛ በጣም ከባድ የመሰለን ነገር ለእነሱ ቀላል ይሆናል። አንዳንዴ አይታችሁ ከሆነ ከባድ ነው ብለን ለሰው ነግረን ስቀን ያለፍንበት ጊዜ ብዙ ነው። ለእነሱ በጣም ቀላል ይሆናል የእኛ ጉዳይ። ወይ ደግሞ የምናማክረው ጓደኛ ከሌለን ወክ ማድረግ። አንዳንድ ጊዜ እንደውም ሲግመንድ ፍሮይድ የተባለው ሳይንቲስት ምን ይለናል መሰላችሁ? እንደውም ይላል የፈጠራ ሐሳቦች ዓለምን የሚቀይሩ ሐሳቦች ወክ ከማድረግ ውጪ አይመጡም ይላል።
እኔ ወክስ አደርግ ነው የሚገራርሙ ሐሳቦችን የሚመጡልኝ ይላል ሲግመንድ ፍሮይድ። ስለዚህ አንዳንድ ጊዜ በጣም سنጨነቅ سنከፋ መጥፎ ስሜት ላይ ስንሆን ብቻችንን ወክ ማድረግ አለብን። አይምሯችን ለቀቅ ይላል አዲስ ነገር ለማሰብ ከዛ ስሜት ለመውጣት ብዙ ክሬቲቭ ነገሮች እንዴ ያ ነገር እኮ ያስቆጫ እንዴ ብታደርጎ ኖሮ ይስተካከላል እሚል ክሬቲቭ ነገር ፈጠራ የሞላበት ነገር አይምሯችን ያመነጫል ወክስ እናደርግ። ሌላኛው መፍትሄ ደግሞ መንፈሳዊ ሐሳቦችን መስማት ሊሆን ይችላል። አንዳንድ ጊዜ ከኔ በላይ ለኔ የሚያስብልኝ ፈጣሪ አለ ብሎ ማሰብ ራሱ ጭንቀታችንን ሊያቀለው ይችላል። እንደጉም ሊተን ይችላል ለካ ከኔ በላይ ፈጣሪ ይጨነቅልኛል እኔ ብጨነቅ ትንሽዬ ስንዝር እንኳን ከቁመቴ ላይ አልጨመርም አልቀንስም ከኔ በላይ የሚያስብ ፈጣሪ አለ ከመፈልገው በላይ የሚያስፈልገኝን የሚያውቅ የፈጠረኝ አምላክ አለ ብሎ ማመን ራሱ ከጭንቀት ከመጥፎ ስሜት እንድንወጣ ያደርገናል። ስለዚህ እነዚህን መፍትሄዎች መተግበር አለብን። ወደ ድርጊት ወደ አክሽን መግባት አለብን። የመጨረሻው ደግሞ ስሜትን የመቆጣጠርን ልማድ ለማዳበር የሚጠቅመን በጣም ወሳኝ ነገር ደግሞ ምን መሰላችሁ? ውለታችንን ሊከፍሉ ለማይችሉ ሰዎች ውለታ መዋል። ምን ማለት መሰላችሁ? እኛ የሆነ ነገር አድርገንላችሁ በመልሱ እነሱ ምንም የሚሰጡን ለሌላቸው ሰዎች የሆነ ነገር መዋል ማለት ለአይምሯችን ትልቅ ረፍት ነው። ትልቅ ሰላም ነው። ከመጥፎ ሙድ ያወጣናል። ለምሳሌ መቼም ውለታችንን መክፈል ለማይችል ሰው በጣም ለተቸገረ ሰው መርዳት ሊሆን ይችላል። አመስግኑን መርቁን ያወጣለትም በዛው ውስጥ ከሱ ወደኛ የሚገራርሙ ፖዚቲቭ ኢነርጂዎች ይጋባሉ። ከመጥፎ ሙድ ያወጣናል። ሰው ሲስቅ ማየት በእኛ ምክንያት በጣም ትልቅ ስሜት የሚሰጥ ነገር ነው። አንዳንድ ጊዜ ደግሞ ለምሳሌ በገንዘብ ብቻ አይደለም የተቸገረ ሰው ሄዶ ማማከር ሊሆን ይችላል። ችግሩን መስማት ሊሆን ይችላል። የታመመ መጠየቅ እኔ እኮ ማንንም ተዛለለው አንተ ግን አስተውሰ መተጠየቀኝ ብሎ ያ ሰው እንደ ትልቁ ለታ ሊቆጥሮ ይችላል። ያንን ለታ ሁሉ መመለስ እኮ አልችልም ብሎ እኛን ጥሩ ስሜት ውስጥ ሊከተን ይችላል። ወይ ደግሞ ታናናሾቻችንን መምከር ሊሆን ይችላል። እኛ ያለፍንበትን ከባድ የህይወት ጊዜ ለነሱ ማካፈል ይሆናል። ምክንያቱም ለነሱ ያ ነገር ደግሞ ላያገኙት ይችላሉ። ማንንም ላይነግራቸው ይችላል። ትልቁ ለታ ነው። ስለዚህ መጥፎ ስሜት ላይ ስንሆን ሰዎችን ማማከር መንፈሳዊ ነገሮችን ማድመጥ እና ደግሞ ውለታችንን መልሶ ሊከፍሉ ለማይችሉ ሰዎች ውለታ መዋል ትልቅ መፍትሄ ነው። ግን የመጨረሻው ደግሞ በጣም ወሳኙ አምስተኛው ላይ ያለላችሁ አብራችሁን ቆዩ። አምስተኛውና የመጨረሻው መፍትሄ ሳይንቲስቶች የሳይኮሎጂ አጥኚዎች በስሜት ጉዳይ ላይ ብዙ ዘመን የሰሩ ሰዎች ያስቀመጡትን መፍትሄ ነው መነግራችሁ። ምን መሰላችሁ? ስሜት ቀያሪ ሐሳቦችን ማሰብ ይባላል። አይታችሁ ከሆነ ስሜት መነሻው ሐሳብ ነው። ለምሳሌ ቅድም መግቢያ ላይ ምን ብያችኋለሁ? ድርጊቶች የስሜት መነሻ ናቸው። ለምሳሌ አንድ ነገር የምናደርገው ስሜት ከሰጠን ብቻ ነው። ሲርበን ነው ምግብ ልብላ እስኪ ምግብ ልስራ ምንለው። መራብ ራሱ ስሜት ነው። የሆነ ነገር የምናደርገው ከስሜታችን ጋር ከተገናኘ ብቻ ነው። ስለዚህ የድርጊት አለቃ ስሜት ነው። ግን ደግሞ ሳይንቲስቶቹ ምን ይላሉ? የስሜት አለቃ ደግሞ ቶት ነው ወይም ሐሳብ ነው ይላሉ። All emotions are created from thought ይላሉ። ወይም ስሜቶች መነሻቸው ሐሳብ ነው። ስለዚህ ምን ማለት ነው? ስሜታችንን መቀየር ስንፈልግ ሐሳባችንን መቀየር ማለት ነው። ለምሳሌ በጣም መጥፎ ስሜት የሚሰማን ምንናደደው እኔ እኮ አልችልም ሰነፍ ነኝ ወይ ደግሞ ፍቅረኛዬ እኮ ሌላ ሰው ጋር ቺት ልታደርግብኝ ትችላለች አንድ ቀን ተነስተህ ልትክደኝ ትችላለች ብለን ስናስብ ስሜቱ ይፈጠራል። መናደዱ ይመጣል። ቁጭቱ ይመጣል። በነገራችን ላይ ሐሳባችን እውነት ሊሆን ይችላል፣ ውሸት ሊሆን ይችላል። በውሸት ሐሳብ ስሜታችንን ልንቀያየረው እንችላለን። ለምሳሌ እኔ እኮ ታላቅ ሰው ሆናለሁ ትልቅ ቦታ ላይ ደርሳለሁ ስንል ሐሳብ ነው። ግን ስሜታችን ጥሩ ይሆናል። ኢነርጄቲክ እንሆናለን። ፖዚቲቭ ኢነርጂ ይሞላናል። ስለዚህ ምን ማለት ነው? ሁልጊዜ ጥሩ ማሰብ ነው ያለብን። ወይም አሁን ያለንበት የገባንበት ችግር የተሰማን ስሜት ቀላል እንደሆነ ማሰብ። እንዴ ለምሳሌ የዛሬ ሳምንት ሞታለህ ቢባል እኮ አሁን በዚህ ሰዓት ያለው ስሜት ብን ብሎ ነው የሚጠፋው። እንዴ የምን መቅበጥ ነው? ምን እናደዳለው? ስራ ጠፋ፣ ገንዘብ አጣው ምናምን። የዛሬ ሳምንት እኮ ልሞት ነው። አንድ ሳምንት ላጣጠም ነው የምትለው እንጂ አሁን የሚስት ጉዳይ ያስጨንቃል፣ የገንዘብ ጉዳይ ያስጨንቃል፣ ወይ ደግሞ ስሜቴ ለምን ደበረኝ ብለህ ትጨነቃለህ። አትጨነቅም። ለምን? አንድ ሳምንት ነው የቀረህ። እሷ ላጣጠም ልኑርባት ትላለህ። አየህ፣ ይሄን በማሰብህ ብቻ ስሜትህ ይቀየራል። አንድ ሳምንት እኮ ላይቀርህ ይችላል ልትሞት፣ ግን አንድ ሳምንት ነው የቀረኝ እኮ ልሞት፣ እስኪ ኢንጆይ ላድርግ ስትል ስሜትህ ይቀየራል። ሌላኛው ደግሞ ስሜታችንን የሚቀይርልን ነገር ከዚህ በፊት ያሳካናቸውን ስኬቶች ማሰብ። ለምሳሌ እኔ እኮ ያሳለፍኩት ነገር ቀላል አይደለም፣ በእኔ ቦታ ቢሆን ማን እንደዚህ ያደርጋል? ማን በዚህ መንገድ ያን ችግር ያልፈዋል? ብለን ያሳለፍናቸውን በስራ ይሆናል፣ በትምህርት ይሆናል፣ በቤተሰብ ግንኙነት ይሆናል፣ በትዳር ይሆናል፣ በፍቅር ይሆናል፣ የከፈልናቸውን አሪፍ መስዋዕትነቶች፣ ማን ረሳቸውን ጊዜዎች፣
የኛን ስቂት አስተውሰን መደሰት ከዛ በአንድ ጊዜ ከዛ መጥፎ ሙድ ውስጥ እንወጣለን ለምን እንዴ ያንን ያደረኩት እኮ እኔ ነኝ ይሄንንስ ማለፍ እንዴት ያቀተኛል ብለን በአንድ ጊዜ በሐሳብ ብቻ ስሜታችን ይቀየራል ስለዚህ ሁሉንም ነገር በህይወታችን ውስጥ ያለው ነገር የሚቀየረው ሐሳብ ነው ሰው ምንድነው ቢሉ ደጋግሞ ያሰበው ነው ይባላል ስለዚህ ደጋግመህ መጥፎ ሐሳብ መታስብ ከሆነ መጥፎ ስሜት ውስጥ ገባለህ መጥፎ ስሜት ውስጥ ከገባ ድርጊቶች ሁሉ መጥፎ ይሆናሉ መጨረሻ ላይ ልማድህ መጥፎ ይሆናል ማንነትህ ወደ መጥፎ ነገር ይወስዳል ደስተኛ ከሆንክስ አብዛኛው ስኬታማ ሰዎች በጣም ፖዚቲቭ ቲንከር ናቸው ይባላል ለምን ይመስላችኋል ሁሌ ፖዚቲቭ ሐሳብ ያስባሉ ስሜታቸው ፖዚቲቭ ነው የሚሰሩት ስራ ሁሉ ፖዚቲቭ ነው ህይወታቸው ይቀየራል በጣም ስኬታማ ይሆናሉ ስለዚህ ዋናው ጨዋታ ስሜትህን ለመቀየር ሐሳብ ላይ አተኩር ቤተሰቦች ከነገርኳችሁ አምስት አስገራሚ መፍትሄዎች መካከል የትኛው ይበልጥ ተመቻችሁ የትኛው ይሄማ ያስፈልገኛል አስባላችሁ እስኪ ኮመንት አድርጉልኝ ስለምትከታተሉኝ በጣም አድርጌ አመሰግናለሁ።